ህብረት ባንክ የስፖርት ዜናዎቻችን አጋር ነው እና አመሰግናለን። ሀገር አቀፍ የስፖርት ማህበራት ስለሚቋቋሙበት ሁኔታ ለመወሰን የወጣው መመሪያ ላይ ውይይት እየተካሄደ ነው። የብሔራዊ ስፖርት ምክር ቤት አባላት ከዚህ በፊት ክፍተት ነበረባቸው ባሏቸው ጉዳዮች ሳቢያ ነው ማሻሻያ የተከናወነው። በዛሬው ምክር ቤት ስብሰባ የብሔራዊ ስፖርት ምክር ቤት የስብሰባ ስነስርዓት ደንብና የተሻሻለው የሀገር አቀፍ የስፖርት ማህበራት መቋቋሚያ መመሪያ ላይ ውይይት በማድረግ የሚጸድቅም ይሆናል። ባልደረባችን በረከት አለባቸው ከደቂቃዎች በፊት ከስፍራው ተጨማሪ ማብራሪያ ልኮልናል። ምክትል ሰብሳቢዋ የባልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳውና የስፖርት ኮሚሽን ኮሚሽነሩ እንደዚሁም የስፖርት ምክር ቤት ዋና ጸሐፊው አቶ ኤልያስ ሽኩር ተገኝተዋል። ሁሉም የምክር ቤቱ አባላት ባይሆኑም ዋናና የክልል ስፖርት ኮሚሽነሮች፣ የፌዴሬሽን ፕሬዚዳንቶች በተገኙበት ነው ውይይቱ እየተካሄደ የሚገኘው። የዚህ የማህበራት ማደራጃ ማሻሻያ በዋናነት ያስፈለገው ከዓለም አቀፍ ተሞክሮች ጋር ለማገናኘት እንደዚሁም የስፖርት መመሪያ ደንቡን ለማስተካከል እንደዚሁም ደግሞ በማህበራት ውስጥ የሚሳተፉ ባለሙያዎች፣ ተቋማትና ግለሰቦች ምን መሆን አለባቸው፣ ለምን ያክል ጊዜስ መቆየት አለባቸው የሚለውን ለመወሰን ከዓለም አቀፉ የኦሎምፒክ ኮሚቴና ከዓለም አቀፍ የስፖርት ማህበራት ጋር የወጡት ህጎች ተጻራሪ እንዳይሆኑ፣ ተመሳሳይነት እንዲኖራቸው፣ በዚህ ክፍተትም ውዝግቦች እንዳይፈጠሩ ለማስቻል ያለመ ማሻሻያ ነው። ለረጅም ጊዜያት በስፖርት ምክር ቤቱ ጥናት ተደርጎበት ሲሰራ የቆየው እንግዲህ ይህን ጥናት ለማጥራት ከተለያዩ የአፍሪካ ሀገራት እንደዚሁም የዓለም የእግር ኳስ ፌዴሬሽን፣ የአትሌቲክስ ፌዴሬሽን እንደዚሁም ደግሞ የኦሎምፒክ ኮሚቴ ህጎችና መመሪያዎች ተፈትሸው ከነሱ ልምድ ተቀምሮ ነው ይህ ማሻሻያ እየተከናወነው። እንግዲህ ይህ ጉዳይ ለተመልካቾቹ እንደዚሁም ደግሞ ለማህበር አባላቱ ከቀረበ በኋላ ሀሳብና አስተያየት ተሰጥቶበታል። በይበልጥ የመንግስት የስፖርት ተሿሚዎች በዚህ የማህበራት ማደራጅ ውስጥ የሚኖራቸውን ድምጽ በተመለከተ ሰፊ ሀሳብ ሲሰጥበት ቆይቷል። አንዳንድ ወገን የበጀቱን ፈሰስ የሚያደርጉት ወይም ደግሞ ስፖርቱን የሚደግፉት የመንግስት አካላት ስለሆኑ በማህበራት ውስጥ ወይም ደግሞ በፌዴሬሽኖች ውስጥ ድምጽ የመስጠት አቅም ሊኖራቸው ይገባል የሚሉ አሉ። በአንድ ወገን ደግሞ ስፖርት ካለው ፕሪንሲፕል አንጻር የመንግስት አካላት ባይኖሩ መልካም ነው የሚል ሀሳብ እየተነሳ ሰፊ ውይይት ተደርጎበታል። የፌዴሬሽን አመራሮች ስለሚኖራቸው ቆይታም 4 ዓመት መሆን አለበት፣ 8 ዓመት መሆን አለበት የሚለውም ሰፊ ውይይት ከተካሄደባቸው ጉዳዮች ውስጥ አንዱ ነው። ለምሳሌ ዓለም አቀፉ የኦሎምፒክ ኮሚቴ ፕሬዚዳንቱን ለ3 የስራ ጊዜያት ወይም ደግሞ ለ12 ዓመታት የማስመረጥ መብት አለው። ነገር ግን እዛው የኦሎምፒክ ቻርተር ላይ የሀገር አቀፍ ማህበራት ከ2 ዓመት በላይ ፕሬዚዳንትን ማስመረጥ አይችሉም የሚላለና የዓለም አቀፉ ከሀገር አቀፍ ጋር ያለው ልዩነት እንዳይሰፋ መስተካከል አለበት የሚል ሀሳብ ተነስቷል። ከዚህ በተጨማሪም አትሌቶች ወይም ኦሎምፒያኖች በኦሎምፒክ ኮሚቴ ውስጥ የሚኖራቸው ድርሻ ምን ያክል ነው፣ ለምን ያክል ዓመት ሲቆያሉ የሚል ሀሳብ ተነስቷል። ለአራት ዓመታት ነው ይህን ቆይታ የሚያደርጉትና ይህን ለማስተካከል ምን ምን እርምጃዎች መወሰድ አለባቸው በሚሉት ዙሪያ ሰፊ ውይይት ተደርጎበታል። የዜግነት ጉዳይ በኦሎምፒክ ወይም ደግሞ በሌሎች ማህበራት ላይ የሚሳተፉ ምን አይነት ዜጎች ናቸው? ድርብ ዜግነትስ ይፈቀዳሉ? የጥቅም ግጭት ሳያስከትልም ወይ በሚለው ሀሳብ ዙሪያ ሰፊ ውይይት ተደርጎበታል። እንግዲህ እነዚህና ሌሎች ሀሳቦች ከተነሱ በኋላ ውይይት ተደርጎበት ማሻሻያው እንደገና ደግሞ የታመነባቸው ጉዳዮች ከተሻሻሉ በኋላ ይጸድቃል፣ ወደ ትግበራም ይገባል ተብሎ ነው የሚታሰበው። በቀጣይ ዜና ወጃዎቻችን ላይ ደግሞ ማን ምን አለ የሚለውን አካተን መረጃ የምናደርስ ይሆናል። በኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት ትናንት በተደረጉ ጨዋታዎች ወላይታ ዲቻና ሲዳማ ቡና ተጋጣሚዎቻቸውን አሸንፈዋል። ዛሬ የሊጉ መሪ ፋሲል ከባህር ዳር ጋር የሚያደርገው ጨዋታ ተጠብቋል። ተጨማሪውን አብረን እንከታተል። Nice little touch and popped into the net by Sintayahu Mengistu. በሊጉ የ4ኛ መዳረሻ በሆነችው ድሬዳዋ እየተደረገ የሚገኘው የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ትናንት ምሽት ወላይታ ዲቻ እና ሲዳማ ቡናን ባለድል አድርጓል። በፋሲል ከነማ ሽንፈትን ያስተናገደው ወላይታ ዲቻ ድሬዳዋን 3-1 ማሸነፍ ሲችል፣ ስንታየው መንግስቱ 2 ግቦችን ከመረብ አሳርፏል። ሙድም ሙሳ ከረፍት በፊት ድሬዳዋን ወደ ጨዋታ የመለሰች ግብ ያስቆጥርም ከጨዋታው ነጥብ ለማግኘት አላስቻለችም። በረከት ወልዴ በፈጣን መልሶ ማጥቃት የወላይታ ዲቻን የማሳረጊያ ግብ በጨዋታው የመጠናቀቂያ ሰዓት ላይ አስገኝቷል። ድሬዳዋ መሸነፉን ተከትሎ 16 ነጥብ ወደ ወራጅ ቀጠናው ሲገባ፣ ወላይታ ዲቻ በአንጻሩ በ24 ነጥብ ወደ 6ኛ ደረጃ ከፍ ብሏል። የወላይታ ዲቻው አሰልጣኝ ዘላለም ሽፈራው ከተጋጣሚ ቡድን የሚፈጠረውን ስህተት በአግባቡ ተጠቅመንበታል ሲል፣ የድሬዳዋ አሰልጣኝ ዘማርያም ወልደ ጊዮርጊስ ደግሞ በሽንፈት ውስጥም መሻሻልን በቡድኔ ውስጥ ተመልክቻለሁ ብሏል። እነሱ በጣም እየተጭኑ እያጠቁ ነበረ። ስለዚህ ማድረግ ያለብን እኛ ወደኋላ ፈግፍገን ስላለን
ሞር እነሱ ኳስ ዊን ያደርጋሉ ወዲያውኑ አታክ ያደርጋሉ። ስለዚህ ወደፊት ተጭኖ የመጫወት አቅማችንን እናጠንክር በሚል ተነጋገር ያ ነገር ነው የጠቀመን። ግን ትልቁ እንትን የምወስደው ቡድኑ ላይ ከፍተኛ መሻሻል ይታየኛል። ይሄ ጥሩ ነው። በዚህ ሁኔታ ከሄድን ከዚህ በቀጣይ ጨዋታዎች አሸንፈን የምንፈልገው ቦታ ላይ መድረስ እንችላለን ብዬ አስባለሁ። የአሰልጣኝ ገብረ መድና ኃይሌው ሲዳማ ቡና በተከታታይ ባለድል በመሆኑ ኮራጅ ቀጥና ወጥቷል። ወልቂጤ ከነማን የገጠመው ሲዳማ ቡና በዳዊት ተፈራ የፍጹም ቅጣት ምት ግብ ነው 3 ነጥብ ማግኘት የቻለው። ውጤቱ የቡድኑን የራስ መተማመን የሚጨምር ነው ብሏል አሰልጣኙ። ከነበርንበት ስሜት ብቻ ሳይሆን ከአደጋውም የሚያወጣን ስለሆነ ለእኛ በጣም ትልቅ ትርጉም አለው። ምክንያቱም አሁን ያው የነበርንበት ደረጃ ይታወቃል። አሁን ከዚህ ከሬሊጌሽን ዞን አትሊስት በአንድ ስቴፕ ወጥተናል ማለት ነው። ያ ብቻ ሳይሆን የመጀመሪያው የአሸናፊነት ስሜት ይዘን እሱን ደግሞ ማስቀጠል በራሱ ለሚቀጥለው ደግሞ በተሻለ ሁኔታ እንድንቀርብ ይረዳናል የሚል እና በራስ መተማመን ይፈጥርልናል። የወልቂጤ ከነማ አሰልጣኝ ደጋረገ ግዛው በበኩሉ ተደጋጋሚ የዳኝነት በደሎች እየደረሱብን ነው በማለት ቅሬታውን አሰምቷል። ልጆቻችን የነበራቸው ተነሳሽነት እዚህ ጨዋታ ላይ 3 ነጥብ ይዞ ለመውጣት በቁርጠኝነት ነበር እንቅስቃሴውን እየሰራን የነበረው። ልጆች ሜዳ ላይ የሚተገብሩበት መንገድ ሁሉ በጣም ደስ የሚል ነው የነበረው። ሆኖም ግን እንግዲህ ከኋላ መስመር የምንጠቀምበትን ተጫዋች ያላግባብ ፍትህ በጎደለ ሁኔታ ነው እንግዲህ በካርድ ከሜዳ ያስወጣ ዳኛ። ይህ ደግሞ በልጆች ስነ ልቦና ላይ ትልቅ ተጽዕኖ ነው ያሳደረው። ሜዳውም ደግሞ እንደምታዩ ጭቃ ከመሆኑ ጋር ታይዞ ትልቅ ጉልበት ይጠይቃል። በጎደሎ ልጅ ደግሞ ስትጫወት በጣም ፈታኝ ነው የነበረው። 18ኛው ሳምንት የሊጉ መርሃ ግብር ዛሬ በሚደረጉ ጨዋታዎች የሚጠናቀቅ ሲሆን በሊጉ የደረጃ ሰንጠረዥ በ7 ነጥብ ግርጌ ላይ የሚገኘው አዳማ ከተማ ከሀዲያ ሆሳና ጋር ሲገናኝ የአሰልጣኝ አሸናፊ በቀለ ስብስብ ወደ ድሬዳዋ ለመጓዙ ታውቋል። ተጫዋቾቹ ደሞዝ ያልተከፍላቸው መሆኑን ተከትሎም ተበትኗል። ሆኖም ከጨዋታው አስቀድሞ ወደ ስፍራው ለማቅናት ከፍተኛ ጥረት እየተደረገ ስለመሆኑ ተሰምቷል። የሊጉ መሪ ፋሲል ከነማ 12 ነጥብ ዝቅ ብሎ 3ኛ ደረጃ ላይ ከሚገኘው ባህር ዳር ከነማ ጋር የሚያደርገው ጨዋታ ተጠባቂ ሲሆን በመጀመሪያው ግንኙነት 2-2 መለያየታቸው ይታወሳል። ሁለቱም ቡድኖች በባህር ዳር የነበራቸው አሸናፊነት ጉዞን በድሬዳዋም ለመድገም ተፋጠዋል። የአሰልጣኝ ስዩም ከበደ ቡድን ማሸነፍ የሊጉን መሪነት ወደ 11 ነጥብ የሚያሰፋለት ሲሆን፣ ባህር ዳር በአንጻሩ ኢትዮጵያ ቡና ላይ ጫና ለማሳደር የምሽቱ ውጤት ያስፈልገዋል። የአውሮፓ ሻምፒዮንስ ሊግ ሩብ ፍጻሜ መልስ ጨዋታ